የሀገር ውስጥና የባህር ማዶ የስፖርታዊ መረጃዎችን የምሰሙበት ሰዓት ላይ ነው የምንገኘው። ና የኢትዮጵያ ብሔራዊ ቡድን ትናንትና ጨዋታ ነበረው። በጨዋታው ላይ የታዘባችሁትን የተሰማችሁን ስሜት እንዲሁም ሌሎች የስፖርታዊ ሀሳብና አስተያየት ጥያቄዎች ካላችሁ ልታደርሱን ትችላላችሁ። ከኢትዮጵያ ብሔራዊ ቡድን ትናንት ከነበረው ጨዋታ እንጀምራለን። ባካ በትክክል ከኢትዮጵያ ብሔራዊ ቡድን ነው የምንጀምረው። በአፍሪካ ዞን የዓለም ዋንጫ የማጣሪያ ጨዋታ አምስተኛ ምድብ መርሃ ግብር ነው ትናንት በአሰልጣኙ በተዋባት የሚመራው የኢትዮጵያ ብሔራዊ ቡድን እያከናወነው። አንድ ለአንድ በሆነው ውጤት ነው መርሃ ግብሩ የተጠናቀቀው። እንደሚታወቀው ይህ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም ቀድሞ ይደረጋል ተብሎ ነበረ። ከዛ ውጪ በአጠቃላይ በኢትዮጵያ ውስጥ የሚደረግ መርሃ ግብር ነበረ። ነገር ግን አንድም ይሄ ካፍ ወይም ፊፋ የሚጠይቀውን ዝቅተኛ የሚባለውን መመዘኛ እንኳን የሚያሟላ ስቴዲየም በማጣት ነው ጨዋታው ወደ ገለልተኛ ሜዳ እንዲደረግ እና በደቡብ አፍሪካ ኦርላንዶ ስቴዲየም እንዲደረግ የሆነው። የኢትዮጵያ እግር ኳስ ፌዴሬሽን ለዚህ ውድድር ወይም ለዚች ጨዋታ ብቻ ያወጣው አጠቃላይ ወጪ $46,500 በላይ እንደሆነ ነው። ምን ያክል ከፍተኛ ገንዘብ እንደሆነ ያሳያል። ምናልባት ይሄ ገንዘብ ቀድሞ ታስቦበት ቢሆን ኑሮ አሁን ችግር ያለባቸው ስቴዲየሞችን ለማደስ የሚውል ገንዘብ ይሆን ነበረ። ነገር ግን ያንን ማድረግ አልተቻለም። በነበሩ ወይም መሰራት የነበረባቸው ስራዎች ቀድሞ ባለመጠናቀቃቸው ምክንያት ነበረ ይህ ጨዋታ ከኢትዮጵያ ውጭ እንዲደረግ የሆነው። ለማንኛውም ጨዋታውን ስንመለከት አንድ ለአንድ በሆነው ውጤት ነው የተጠናቀቀው። ከቋሚ አሰላለፉ ስንጀምር ትናንት አሰልጣኙ ውበቱ አባተ እንደተለመደው በ4-3-3 አጨዋወት ነው ወደ ሜዳ የገባው። ካለፉት ጨዋታዎች የተወሰኑ ለውጦችን ነው ያደረገው። በግብ ጠባቂነት ተክለ ማርያም ሻንቆ ተሰልፏል። አስራት ወንጆ፣ ምኞት ደበበ፣ አስቻሎ ታመነና ረመዳን ዩሱፍ እነዚህ አራት ተከላካዮች ናቸው። ባለፉት ጨዋታዎች ምናልባት ያሬድ ባየህ ቢኖር ኖሮ ምኞት ደበበ ወደ ተጠባባቂነት ሊወርድ የሚችልበት እድል ነበረ። ይሄ ቋሚ አራት የተከላካይ አሰላለፍ ላለፉት ጨዋታዎችም በአሰልጣኙ ምርጫ ስንመለከተው የነበረው ነው። ሽመልስ በቀለ፣ አማኑኤል ዮሐንስ እና መስዑድ መሐሙድ እነዚህ ሶስት ተጫዋቾች በአማካኝ መስመር ተሰልፈው ነበረ። አማካኝ ክፍል ላይ ሽመልስ በቀለ ብቻ ነው በዚህ ብሔራዊ ቡድን አይነኬ ከሆኑ ተጫዋቾች አንደኛው። ሌሎቹ እንደ የጨዋታው ባህሪ አሰልጣኙ የሚቀያይራቸው ናቸው። ትናንት ግን አማኑኤል፣ ሽመልስና መስዑድን በቋሚ ሶስት የአማካኝ መስመር ላይ ያሰለፋቸው ተጫዋቾች ናቸው። ዳዋ ሆቴሳ፣ ጌታነህ ከበደና አቡበከር ናስር እነዚህ ሶስት ተጫዋቾች የፊት መስመሩን እንዲመሩ በአሰልጣኝ ውበቱ አባተ የተመረጡ ተጫዋቾች ናቸው። ጨዋታውን እንዴት ተጀመረ የሚለውን ጉዳይ ስናነሳ የመጀመሪያዎቹን ጥቂት ደቂቃዎች በተለይም ደግሞ 5 እና 6 ደቂቃዎች የጋና ብሔራዊ ቡድን ኳስ መስርቶ ለመጫወት ሲጥር ስንመለከተው ነበረ። በዚህ የጨዋታ ክፍለ ጊዜ የኢትዮጵያ ብሔራዊ ቡድን ከኳስ ጀርባ በመሆን 4-1-4-1 አጨዋወትን ወይም 4-1-4-1 የቅርጽን ስንመለከት ነበረ። አማኑኤል ዮሐንስ ከተከላካዮቹ ፊት ሆኖም ከዛ ውጪ ያለውት አራት የአማካይ መስመር ተጫዋቾች አሉ ከሱ ፊት የሚኖሩ። ጌታነህ ከበደ ብቸኛ አጥቂ ሆኖ ስንመለከተው ነበረ። ከ8ኛው ደቂቃ በኋላ ግን የኳስ ቁጥጥሩ ወደ ዋሊያዎቹ ዞሮ ነበረ። ከዛ በኋላ የጋና ብሔራዊ ቡድን በሚገኙ የመልሶ ማጥቃት እድሎችን ለመጠቀም ጥረት ሲያደርግ ነው የተመለከትነው። በትናንትናው ጨዋታ 22ኛው ደቂቃ ላይ በኢትዮጵያ የግብ ክልል አቅራቢያ የተገኘውን የቅጣት ምት ኳስ አንድሪያዩ በጥሩ ሁኔታ ወደ ግብነት ቀይሮታል። እርግጥ ከአንድሪያዩ ግብ ማስቆጠር በተያያዘም ደግሞ የኢትዮጵያ ብሔራዊ ቡድን የተከላካይ ወይም ይሄ ኳስ እንዳይቆጠር ግርግዳ እንዲሰሩ የቆሙ አራት ተጫዋቾች አሉና ከአራቱ የዘለለው አንዱ ተጫዋች ብቻ ነው። ሶስቱ ያን ያክል ይህንን ኳስ እንዳያልፋቸው ጥረት ያደረጉበት መንገድ እጅግ ጥያቄ የሚያስነሳና ደካማ የሚባል የመሸፈን ሁኔታ ነበረ የተመለከት ነው። በቀላሉ ነው አንድሪያዩ ግቡን ማስቆጠር የቻለው። ከዛ በኋላም የኢትዮጵያ ብሔራዊ ቡድን የግብ እድሎችን ለመፍጠር ጥረት አድርጎ ነበረ። የጋና ብሔራዊ ቡድን የሚሰሩ ስህተቶችን ለመጠቀም ጥረት የሚያደርግ ብሔራዊ ቡድንን አስመልክቶናል። አቡበከር ናስር 26ኛው ደቂቃ ላይ ከፍጹም ሳጥን ክልል ውጪ አክርሮ የመታው ኳስ በዦ ውሎክ አማካኝነት ተመልሷል፣ በግብ ጠባቂው ማለት ነው። ከዛ በኋላ ሽመልስ በቀለም እዛው የፍጹም ሳጥን ክልል ዲዩ ላይ ቀጥተኛ ኳስ
ኳስ አግኝቶ ነበር ያንን ኳስ በትክክል ቢጠቀምበት ኑሮ ወደ ግብነት መቀየር የሚችልበት አጋጣሚ ነበር። ራሱ ሽመልስ በቀለ 57ኛው ደቂቃ ላይ በጥሩ ሁኔታ ወደ ጋና ግብ ክልል ደርሶ የመታው ኳስ በግቡ አግዳሚ የተመለሰበት አጋጣሚ ሌላው በኢትዮጵያ ብሔራዊ ቡድን የሚጠቀሰው የግብ ሁኔታ ነበር። ከዛም በኋላ እድሎችን ፈጥረው ነበር እነ መስዑድ መሐሙድ፣ ነገር ግን ወደ ግብነት አልተቀየሩም። 72ኛው ደቂቃ ላይ የጋና የተከላካይ መስመር ተጫዋች የሰራውንም አማካኝ ክፍሉ የሰራውን ስተት ተጠቅሞ 72ኛው ደቂቃ ላይ አቡበከር ናስር ለጌታነ ከበደ ኳስ አቀብሎት ጌታነ ከበደ የኢትዮጵያ ብሔራዊ ቡድንን የአቻነት ግብ አስቆጠረ። ምናልባት ጌታነ ከበደ ሜዳው ላይ በነበረባቸው ደቂቃዎች ከዛም ውጪ አቡበከር ናስርም 90 ደቂቃውን ጨርሷልና ሁለቱ ሜዳ ላይ በነበራቸው እንቅስቃሴ አንድ ጥሩ ስራ ሰሩ። ያም የነበረ አጋጣሚ ወደ ግብነት ተቀየረና ጥሩ መግባባት አልነበራቸውም በአጠቃላይ በ90 ደቂቃው። ነገር ግን ይቺ ግብ እንድትቆጠር የሁለቱ እንቅስቃሴ ጥሩ ነበር። ቀድሞም ሲጠበቅ እንደነበረው ይህ ጨዋታ የኢትዮጵያ ብሔራዊ ቡድን ወደ ዓለም ዋንጫ ጥሎ ማለፍ የሚገባበት አጋጣሚ የለም። ቀድሞ በነበሩ ውጤቶች ማለፍ እንደማይችል አረጋግጧል። ይህ ጨዋታን ወይም ቀጣይ ከዚምባብዌ የሚኖረውን መርሃ ግብር በጥር 1 በሚጀምረው የአፍሪካ ዋንጫ ብሔራዊ ቡድን ምን አይነት የግንባታ ሂደት ላይ ያለፈ ይገኛል? ቀድሞ ብሔራዊ ቡድኑ ላይ እንደ ችግር ይነሱ የነበሩትን ስራዎች አሰልጣኙ በምን አይነት ሁኔታ ቀርፈው ተገኙ? በተጫዋቾች የሚሰሩ ስህተቶች ቀንሷሉ የሚለውን ጉዳይ ለመመልከት ብዙዎች በጉጉት ጠብቀውት ነበር። ትናንትም ገና 5ኛው ደቂቃ ላይ የጋና ብሔራዊ ቡድን እነ አንድሪያ አዩ ግልጽ የግብ ዕድል አግኝተው ነበር። ተክለማርያም ሻንቆ በግሩም ብቃት ነው ሁለት ጊዜ ኳሱ ወደ ግብነት እንዳይቀየር ማድረግ የቻለው። እዚህ ኳስ ላይ አሁንም የተከላካይ ክፍተት እንዳለ ብዙ ትኩረት ማጣት በአንዳንድ ጨዋታዎች ላይ ዋጋ እንደሚያስከፍሉ የታየበት አጋጣሚ ነው። የውሳኔ አሰጣጥ ችግር አሁንም ብሔራዊ ቡድን ላይ እንዳለ በትክክል የተመለከትንበት አጋጣሚ ነው። ተጋጣሚዎቻችን ብዙ የቆሙ ኳሶችን እንደሚጠቀሙ ይታወቃልና አንዳንዴ ወደ አደጋ ክልል ኳሱ ሲሄድ አደጋ የማይፈጥሩ ጥፋቶች አሉና እነዚህን ጥፋቶች ቀድሞ መስራት እየተቻለ እስከ ግብ ክልላችን ድረስ እስኪጠጉ ድረስ ጠብቆ ምናልባት ጥፋት መስራት እንደ ትናንቱ አንድሪያ ዩ እንዳስቆጠረው አይነት እድሎች ከዚህም በኋላ ሊፈጠሩ ይችላሉና ቀድሞ አደጋን ማሽተት መቻል ላይ አሁንም ብሔራዊ ቡድን ላይ ችግር እንዳለ የተመለከትነው አጋጣሚ ነው። ትናንት የተመለከትነው በጎ የሚባለው ሁኔታ ቀድሞ ሲጠቀስ እንደነበረው የኢትዮጵያ ብሔራዊ ቡድን ኳስ መስርቶ ይጫወታል። ያ ኳስ ግን ወደ ተጋጣሚ ማጥቃ የመከላከል ክልል ሲገባ ብዙ አንመለከትም። እዛው የኢትዮጵያ ብሔራዊ ቡድን የግብ ክልል ላይ ኳሱ ሲሸራሸር ነበር የምናየው። ትናንት ግን ቨርቲካል ፓስ ወይም ደግሞ ወደ ተቃራኒ የግብ ክልል የሚሻገሩ ኳሶች በቁጥር በርክተው ነበር። አማኑኤል ዮሐንስ ጥሩ ኳሶችን ወደፊት ሲያሻገር ነበር። ያው አማኑኤል ላይ የመከላከል ክፍተት እንዳለ በትናንትናውም ጨዋታ ተመልክተናል። እንደውም በሁለተኛው አጋማሽ የተሻለውን አማኑኤል ተመለከትን እንጂ በመጀመሪያው አጋማሽ ብዙ በሱ በኩል የሚመጡ ኳሶች ወደ ግብነት የሚቀየሩ ይመስል ነበርና ትናንት ግን ሜዳ ላይ የነበረው እንቅስቃሴ በሁለት አጋማሾች የተለያየ ነበር። በመጀመሪያው አጋማሽ ያን ያክል አመርቂ ያልነበረ፣ በሁለተኛው አጋማሽ ግን ጥሩ አማኑኤልን ተመልክተናል። ኳሶች ወደፊት ይጣሉ ነበርና ቀድሞ የኢትዮጵያ ብሔራዊ ቡድን የሚቸገረበት የነበረውን ትናንት በተወሰነ መልኩ ተቀርፎ ተመልክተናል። ከዚህ ውጪ ቀድሞ ብሔራዊ ቡድኑ ማያደርጋቸውን ከረጅም ርቀት ወይም ከፍጹም ሳጥን ክልል ውጪ የሚመቱ ኳሶች አልነበሩም በኢትዮጵያ ብሔራዊ ቡድን በኩል። ትናንት ግን ዳዋ ሁቴሳ፣ አቡበከር ናስር እነዚህን አጋጣሚዎች ለመጠቀም ጥረት ያደርጉ ነበር። ራሱ ሽመልስ በቀለን ጨምሮ አግዳሚ የመለሰበትን ኳስ ተመልክተናል። እነዚህ በብሔራዊ ቡድኑ አዲስ የተመለከትናቸው አጋጣሚዎች ናቸው። የግብ ዕድሎችን መፍጠር ላይ የተሻለ ካለፉት ጨዋታዎች ተመልክተናል። እነዛ የሚፈጠሩ የግብ ዕድሎች ላይ ግን አሁንም ወደ ግብነት የመቀየር የአጨራረስ ክፍተት እንዳለ ተመልክተናል። እንዳነሳሁት ይሄ ቨርቲካል ፓስ ወይም ደግሞ እዛው የጎንዮሽ ኳሶች ቀርተው ወደፊት የሚጣሉ ኳሶች መኖራቸው በአዎንታዊ መልኩ በትናንትናው ጨዋታ የተመለከትነው ጉዳይ ይመስለኛል። የጌታነ ከበደና የአቡበከር ናስር ፊት
መስመር ላይ ያላቸው ጥምረት አሁንም ጥያቄ ያስነሳ ነው የሚገኘው። አንዳንድ አስተያየት ሰጪዎች አቡበከር ናስር ምናልባት በኢትዮጵያ ፕሪሚየር ሊግ ከታዩ ምርጥ አጥቂዎች አንዱ እንደሆነ በ2013 ኢትዮጵያ ፕሪሚየር ሊግ አስመልክቶናል። 29 ግቦችን ማስቆጠር ችሏል። በኢትዮጵያ ፕሪሚየር ሊግ ታሪክ ይሄን ያክል ግብ አንድ የውድድር አመት ያስቆጠረ ሌላ ተጫዋች የለምና ይሄን ነገር የሚያደርግበት ቦታ ላይ ለምን አሰልጣኙ አይጠቀሙም ወይም በፊት መስመር ተጫዋችነት ለምን አይጠቀሙም የሚሉ ሐሳቦች እነሱ ነበር። ጌታነህ ከበደ ለመጠቀም ሲባል አቡበከር ናስርን ከመስመር እንዲነሳ እየሆነ ተመልክተናል። በትናንትናውም ጨዋታ የግብ ኳስ አመሻሽቶ ከማቀበሉ ባለፈ በአጠቃላይ በጨዋታው ደካማ ብቃትን ነው አቡበከር ናስር ያሳየው። በተለይም ደግሞ በመስመር ላይ የሚጫወትበት ድል ብዙ ከግብ እንዲርቅ ያደርገዋል። ከዛ ውጪ ላለፉት ጨዋታዎች ደግሞ ተጫዋቹ በኢትዮጵያ ቡናም ከዚህ መስጨማሪ በኢትዮጵያ ብሔራዊ ቡድን ብዙ ጨዋታዎችን ሲያደርግ ስለነበረ የድካም ሁኔታም እንዳለበት በትናንትናው ጨዋታ ተመልክተናል። ከጋና ተጫዋቾች ጋር ፊዚካሊ መመጣጠን ያልቻለበትን አጋጣሚ በትናንትናው መርሃ ግብር ያስተዋለው ጉዳይ ነው። አሰልጣኙ ሌሎች አማራጮችን ለመመልከት ወይም በቀያሪ ለማስገባት የዘገየ ውሳኔን ሲያሳልፍ በትናንትናው ጨዋታ ተመልክተናል። ምናልባት የመስዑድ መሐመድ ተቀይሮ መውጣት ቀድሞ መምጣት የነበረበት ይመስላል። ተጫዋቹ ጉዳትም አይመስልም። ምናልባት ከድካም ጋር በተያዘ ተቀይሮ ወጣበት አጋጣሚ ይመስላል። እሱን ተክቶ የገባው ወይም ከሱ በኋላ የገቡት ተጫዋቾች ጥሩ ብቃትን ሲያሳዩ ነበርና በዛብህ መለዩ የግብ ኳሶችን ለመፍጠር ጥረት ሲያደርጉ የተመለከትንበት አጋጣሚ ነበረ። እነዚህ አይነት ሁኔታዎችን ከብሔራዊ ቡድኑ ጋር ተመልክተናል። የተወሰነ የተሰሩ ወይም ለመቅረፍ የተሞከሩ ችግሮች ነበሩ። ከዚህ በኋላም ግን የተሻሉ ስራዎችን ሰርቶ በጥር አንድ በሚጀምረው የአፍሪካ ዋንጫ የተሻለ የኢትዮጵያ ብሔራዊ ቡድንን እንድንመለከት የሚያደርገን አጋጣሚ ነው። በቀጣይ ከዚምባብዌ የሚደረግ ጨዋታ አለ። በዓለም ዋንጫ የማጣሪያ ስድስተኛ የምድብ የመርሃ ግብር ወይም የመጨረሻ መርሃ ግብር የሚሆነው እሱ ነው። ከዛም ውጪ ደግሞ እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽን የሚያመቻቻቸው የአቋም መለኪያ ጨዋታዎች የሚኖሩ ከሆነ ክለቡ ብሔራዊ ቡድን ላይ ያሉ ችግሮችን አሰልጣኙ እንዲመለከቱና እነሱ ችግሮች ላይ እንዲሰሩ አማራጮችን ይፈጥሩላቸዋል። እነሱ ወደፊት እንመለከቷለን። ትናንት የጋና ብሔራዊ ቡድን ግን ለኢትዮጵያ ብሔራዊ ቡድን ይህን ያክል ፈታኝ አልነበረም። ደካማ የጋና ብሔራዊ ቡድን ነው እያስተዋል ነው። 2018 ሩሲያ ዓለም ዋንጫ ላይ እንዳልተሳተፈ ይታወቃል። ብሔራዊ ቡድኑ ብዙ ችግሮች ያሉበት ነው። ወጣቶች ብዙ እያፈራ የሚገኝ ብሔራዊ ቡድን አይደለም። ለዚህ ደግሞ ማሳያ አሁንም የብሔራዊ ቡድኑ ወሳኝ ተጫዋቾች አንድሪያዩ፣ ጆርዳናዩ ወንድማማቾቹ፣ ከዛም ውጪ በትናንትናው ጨዋታ ያልተሰለፈው እነ ጆናታን ሜንሳ ናቸው። ብሔራዊ ቡድኑ ምን ያክል ተጫዋቾችን አዳዲስ ተጫዋቾችን የማፍራት ችግር እንዳለበት እየተመለከት እንገኛለን። የሚሮላን ራይቫክ ቡድን ብዙ ስሜት የማይሰጡ ሙከራዎችን ሲያደርጉ ነበር። ምናልባት የኢትዮጵያ ብሔራዊ ቡድን በመጀመሪያው ጨዋታ ኬፕኮስት ላይ 1-0 ሲሸነፍ በተክለ ማርያም ሻንቆ ስህተት ነበረ ግቡ የተቆጠረው። በተለይም ደግሞ የአማካይ መስመር ተጫዋቹ ሙባረክ ዋካሶ የመታው ኳስ ግብ ጠባቂ መቆጣጠር አቅቶት ነበር የተቆጠረውና እነዚህ አይነት እድሎችን ትናንትም ለመፍጠር ከረጅም ርቀት የሚሞከሩ ሙከራዎች ያን ያክል የኢትዮጵያ የተከላካይ እንደዚሁም ግብ ጠባቂውን የሚፈትኑ አጋጣሚዎች አልነበሩምና የጋና ብሔራዊ ቡድን ትልቅ ችግር ያለበት ወጣቶችን ለመተካት ብዙ ክፍተቶች እየተመለከትንበት ያለ ምናልባት ወደ 2022 የካታር ዓለም ዋንጫ የማያልፍበት አጋጣሚ ካለ የጋና ብሔራዊ ቡድን ደካማ ስለሆነ እንጂ ተጋጣሚዎቹ ከፍ ብለው እንዳልሆነ የሚያሳይ አጋጣሚ ነው። ለማንኛውም የኢትዮጵያ ብሔራዊ ቡድን 5 ጨዋታዎችን አድርጎ 4 ነጥቦችን ይዞ 3ኛ ደረጃ ላይ ይገኛል። የጋና ብሔራዊ ቡድን በ5 ጨዋታ 10 ነጥቦችና 3 የግብ ክፍያ ይዞ 2ኛ ደረጃ ላይ ነው የሚገኘው። ከዚሁ ምድብ 7 በኤፍኤንቢ በቀድሞ ስሙ ሶከር ሲቲ ስቴዲየም የተደረገው የደቡብ አፍሪካና የዚምባብዌ ብሔራዊ ቡድን ጨዋታ በደቡብ አፍሪካ 1-0 አሸናፊነት ተጠናቋል። ቴቦሆ ሞኬና 26ኛው ደቂቃ ላይ ግሩም የሚባል የግንባር ኳስ አስቆጥሮ ነው 1-0 በሆነ ውጤት የሁጎ ብሮስ ቡድን ማሸነፍ ይቻሉ። ተጨማሪ ግቦችን ለማስቆጠር እድሎችን ፈጥረው ነበረ። ነገር ግን የዚምባብዌ ግብ ጠባቂ ትናንት የሚቀመስ አልነበረም። በቀላሉ ግቦችን አላስተናገደም ወይም ጥሩ ኳሶችን መልሶላቸው ነው እንጂ ከዚህ የበለጠ የግብ ልዩነት የሚጠናቀቅ ጨዋታ ነበረ። 5 ጨዋታዎችን ያደረገችው ደቡብ አፍሪካ
13 ነጥቦችና 5 የግብ ክፍያ ይዛ በአንደኝነት ተመራለች 10 ነጥብ ነው ያላት ጋና በቀጣይ ደግሞ የሚደረገው ጨዋታ ጋና ኬፕ ኮስት ላይ የሚከናወን ጨዋታ ነው ጋናን ከደቡብ አፍሪካ ያገናኛል በዛ ጨዋታ የደቡብ አፍሪካ ብሔራዊ ቡድን አቻ መለያየት ወደ ጥሎ ማለፉ እንዲገባ ያስችሏል የጋና ብሔራዊ ቡድን ከሁለት ግብ በላይ ወይም ከሁለት የግብ መጠን በላይ ማሸነፍ ይኖርበታል 2 ለ0 3 ለ1 4 ለ2 ውጤቶችን ካላስ መዘገበ 1 ለ0 2 ለ1 እንኳን ቢያሸነፍ የጋና ብሔራዊ ቡድን ወደ ጥሎ ማለፉ መግባት አይችልም ስለዚህ በቀጣይ ከባድ የቤት ስራን ይዘው ነው የጋና ብሔራዊ ቡድን የወጣው የኢትዮጵያ ብሔራዊ ቡድን በቀጣይ ሐራሬ ላይ እሁድ ጨዋታውን ያደርጋል ጋና ከደቡብ አፍሪካ ኬፕ ኮስት ላይ በተመሳሳይ እሁድ ለት የሚደረግ ጨዋታንም የትኛው ብሔራዊ ቡድን ያልፋል የሚለው ጉዳይ በከፍተኛ ጉጉት ይጠበቃል በአውሮፓ ዞን የዓለም ዋንጫ ማጣሪያ ጨዋታዎች ተከናውኖ ነበር ከምድብ 1 ትናንት ወደ ደብሊን አምርታ በአቪቫ ስቴዲየም ፖርቱጋል ከአየርላንድ ጨዋታውን አድርጋ ግብ ሳይቆጠርበት 0 ለ0 ተጠናቋል የአቪቫ ስቴዲየም ድባብ እጅግ የተለየ ነበር በትናንትናው ጨዋታ እነ ክርስቲያኖ ሮናልዶ ኳስ ይዞ እንደተለመደው ሲጮህበት ነበር በትናንትናው ጨዋታ ጥሩ ፍክክር በሁለቱም ብሔራዊ ቡድኖች በኩል ተመልክተን ነበር እድሎች ነበሯቸው ነገር ግን እነዛን የግብ እድሎች መጠቀም አልቻሉም ክርስቲያኖ ሮናልዶ ያመከነው ኳስ በትናንትናው ጨዋታ ምናልባት የሰርቢያ የፖርቱጋል ብሔራዊ ቡድን ከሰርቢያ ብሔራዊ ቡድን በነጥቦች ከፍ የሚልበትን አጋጣሚ አሳጥቷል ምናልባት በትናንትናው ጨዋታ ሌላ መጠቀስ ያለበት ጉዳይ የአንጋፋው የፖርቱጋል ብሔራዊ ቡድን ተከላካይ ፔፔ በክርን መማታቱን ተከትሎ ካሉም ሮቢንሰንን 81ኛው ደቂቃ ላይ በሁለተኛ ቢጫ ካርድ ከሜዳ ተሰናብቷል ከሰባት ጨዋታዎች 17 ነጥቦችን ሰብስቦ የፈርናንዶ ሳንቶስ ቡድን ፖርቱጋል ምድቡን እየመራ ይገኛል ተመሳሳይ ነጥብ ነው ያላት የሰርቢያ ብሔራዊ ቡድን ነገር ግን በግብ ልዩነት በአራት ስለሚያንስ ወደ ሁለተኛ ደረጃ ዝቅ እንዲል ሆኗል ትናንት ሰርቢያ ጨዋታውን ከካታር በወዳጅነት አከናውና 4 ለ0 በሆነ ውጤት አሸንፋለች በቀጣይ እሁድ ፖርቱጋል ከሰርቢያ የሚያደርጉት ጨዋታ ከዚህ ምድብ የሚያልፈውን ብሔራዊ ቡድን የመጠቆም ከፍተኛ አቅም ያለው ጨዋታ ነው ትናንት ከዚህ ምድብ ላይ የተደረገው ጨዋታ አዘርባጃንን ከለክሰምበርግ አገናኝቶ ለክሰምበርግ 3 ለ1 በሆነ ውጤት አሸንፋለች ከምድብ 2 ጆርጂያና ስዊድን ያደረጉት ጨዋታ እጅግ ያልተጠበቀ ውጤት ነው የተመዘገበበት ቫራት ካሄሊያ የተባለ ተጫዋች 61ና 77ኛው ደቂቃ ላይ ባስቆጠረው ኳስ ጆርጂያ ስዊድንን 2 ለ0 በሆነ ውጤት አሸንፈዋል ከዚህ ጨዋታ አስቀድሞ ብዙ ሰዎች ገምተው ቢባል ይህን ጨዋታ ስዊድን በሰፊ የግብ ልዩነት ታሸንፋለች የሚል ግምቱን ያሳረፈ ነበር ነገር ግን ስዊድን ትናንት ተሸንፋለች 2 ለ0 በሆነ ውጤት ከዚሁ ምድብ ስፔን ወደ አቴንስ አምርታ ግሪክን በፓብሎ ሳራቢያ ብቸኛ የፍጹም ቅጣት ምት ግብ 1 ለ0 በሆነ ውጤት አሸንፋለች ትናንት የስፔን ከስፔን ማሸነፍ የበለጠ የስዊድን መሸነፍ ለስፔን ደጋፊዎች በእጅጉ አስደሳች ነበር ምድቡን እንድትመራ ምክንያት ሆኗል ወይ መሪነቱን ከስዊድን እንድትረከብ አድርጓታል ትናንቱ ድል ስፔን ከሰባት ጨዋታዎች 16 ነጥቦችን ይዛ መምራት ጀምራለች ተመሳሳይ የጨዋታ መርሃ ግብር ያደረገችው ስዊድን 15 ነጥቦችን ይዛ ተከትላለች ግሪክ በ9 ነጥብ 3ኛ ደረጃ ላይ ትገኛለች ትናንት ከተደረጉ ጨዋታዎች ብዙ ግቦች ከተቆጠሩበት አንደኛው ሩሲያን ከቆጵሮስ ያገናኘው ጨዋታ ነበር 6 ለ0 በሆነ ውጤት የስታኒስላስ ቸርቸሶቫ ቡድን አሸንፋለች ዮሮኪን 2 ግቦችን በትናንትናው ጨዋታ ለሩሲያ አስቆጥሯል ሞስቶቮይ ፌዶር ስሞሎቭ ዛቦሎትኒ እንደዚሁም ሱቶርሚን ሌሎቹን የሩሲያ ግቦች አስቆጠሩ ተጫዋቾች ናቸው ከዚሁ ምድብ ክሮሺያን ከማልታ ያገናኘው ጨዋታ ክሮሺያ ከሜዳው ውጪ ነበር ጨዋታውን ያደረገችው 7 ለ1 በሆነ ውጤት አሸንፋለች ሎቭሮ ማየር 2 ግቦችን ሲያስቆጥር ኢቫን ፔሪሺች ዱን ቻሌታካር እንደዚሁም ማሪዮ ፓሻሊች ሉካ ሞድሪችና አንድሬ ክራማሪች ለዝላትኮ ዳሊች ቡድን 7ቱን ግቦች ያስቆጠሩ ተጫዋቾች ናቸው ስሎቫኪያ ከስሎቬኒያ ያደረጉት ጨዋታ 2 ለ2 ተጠናቋል በዚህ ምድብ ሩሲያ 22 ነጥቦችን ይዛ የመራች ትገኛለች ክሮሺያ በ20 ነጥብ ትከተላለች ስሎቫኪያ በ11 ነጥብ 3ኛ ደረጃ ላይ ነው የምትገኘው በመጪው እሁድ ዛግሬብ ላይ ክሮሺያ ከሩሲያ የሚያደርጉት ጨዋታ የዚህ ምድብ የመጨረሻ ጨዋታ ነውና ምናልባት ማሸነፍ የምትችል ከሆነ ክሮሺያ ይህንን ጨዋታ ምትረታ ከሆነ ወደ 2022 የካታር ዓለም ዋንጫ ማለፏን ታረጋግጣለች ሩሲያ
ጨዋታውን ማሸነፍ ከዛም በተጨማሪ በአቻው ጥይት መርሃ ግብሩን መፈጸም ወደ ካታር መታረገውን ጉዞ ያሳምርላታል። በቀጣይ ዛግሪብ ላይ የሚደረገው ጨዋታ ለክሮሻ እጅግ ወሳኝ ነው። በቀጥታ ለማለፍ የሚደረግ መርሃ ግብር ስለሆነ ከምድብ 10 ጀርመንን ከሊሽተንስታይን ያገናኘው ጨዋታ ትናንት ከተደረጉ ጨዋታዎች ብዙ ግቦች የተቆጠሩበት ነው። 9-0 በሆኑ ውጤት ጀርመን ማሸነፍ ችላለች። ብዙ ካላቸው የእግር ኳስ ልዩነት አንጻር ያን ያክል የሚያስደነግጥ ውጤት አይደለም። ሊሮይ ዛኔ 2 ግቦችን አስቆጥሯል። ቶማስ ሙለርም ተመሳሳይ 2 ግቦችን በስሙ አስመዝግቧል። ኢልካይ ጉንዶሃን በፍጹም ቅጣት ምት 1 ኳስ ያስቆጥር። ሪድል ባኩ የወልፍስበርጉ ተጫዋች ከዚህም በተጨማሪ ማርኮሪዩስ 1 ግቦችን አስቆጥሯል። ካውፍማን እና ጎፔል የተባሉ 2 ተጫዋቾች የሊስተንስታይን ተጫዋቾች ናቸው። በራሳቸው መረብ ላይ 2 ጊዜ ኳስና መረብን ማሳረፍ ችሏል። ሆፈር የተባለ ተጫዋች ገና 9ኛው ደቂቃ ላይ በቀይ ካርድ መውጣቱ የግብ መጠኑ በዚህን ያክል እንዲሰፋ ምክንያት ሆኗል። አሰልጣኝ ሃንዚ ዲተር ፍሊክ ቡድናቸው ቀድሞ ወደ ዓለም ዋንጫ ማለፉን አረጋግጧል። አሰልጣኙ በህራይ ቡድኑን ከተረከቡ በኋላ 6ኛ ተከታታይ ድላቸው ነው ያስመዘገቡት። ይህን ያደረገ የጀርመን በህራይ ቡድን አሰልጣኝ ቀድሞ አልነበረም። አዲስ ክብሮሰንን ሃንዚ ዲተር ፍሊክ አስመዝግቧል። ከዚሁ ምድብ አርሜኒያ በሰሜን መቄዶንያ 5-0 በሆነ ውጤት ተሸንፋለች። ኢኒስ ባርዲ 2 የፍጹም ቅጣት ምት ግቦችን አስቆጥሮ ተጨማሪ 1 ግብ ከመረብ አሳርፎ 3 ግቦችን አስቆጥሮ ሃትሪክ ሰርቷል። ሪስቶቭስኪና ትራይኮቭስኪ ሌሎቹን የሰሜን መቄዶንያ ግቦች ያስቆጠሩ ተጫዋቾች ናቸው። ሮሜኒያ ከአይስላንድ ያደረጉት ጨዋታ ግብ ሳይቆጠርበት 0-0 ተጠናቋል። ጀርመን ቀድማ ወደ ዓለም ዋንጫ ማግባቷን አረጋግጣለች። 4 ነጥቦች ላይ ትገኛለች። ሰሜን መቄዶንያ 15 ነጥቦችን ይዛለች። የዛሬ ጨዋታዎችን ስንመለከት የእንግሊዝ ብሔራዊ ቡድን ከአልባንያ የሚያደርጉት ጨዋታ ይጠበቃል። በተለይም ደግሞ የእንግሊዝ ብሔራዊ ቡድን በርካታ ተጫዋቾቻቸው እንደተጎዱባቸው መረጃ ወጥቷል። ወደ ሴንት ጆርጅ ፓርክ መጥቶ የነበረው ዴክላን ራይስ ከተጎዱ ተጫዋቾች አንደኛው ሆኖ ወደ ክለቡ ዌስትሃም እንደተመለሰ ተገልጿል። ሜሰን ማውንት በዛሬው ጨዋታ የመሰለፍ እድል እንደሌለው ተገልጿል። ከዚህም በተጨማሪ የማንቸስተር ዩናይትዱ የግራ መስመር ተከላካይ ሉክ ሾም በዛሬው ጨዋታ እንደማይሰለፍ ነው የተገለጸው። የእንግሊዝ ብሔራዊ ቡድን ዛሬ አልባንያን አሸንፋ በቀጣይ ከሳን ማሪኖ ጨዋታውን ታደርጋለች። ከዛም ጨዋታ 1 ነጥብ ማግኘት ከቻለች ወይም አሁን ከምታደርጋቸው 2 ጨዋታዎች 4 ነጥቦችን የምታሳካ ከሆነ ወደ ካታር የሚወስዳትን ትኬት ትቆርጣለች። ስለዚህ ዛሬ የሚደረገው ጨዋታ ለእንግሊዝ ብሔራዊ ቡድን ወሳኝ ነው። አንዶራ ከፖላንድ፣ ሃንጋሪ ከሳን ማሪኖ ከዚሁ ምድብ የሚደረጉ ጨዋታዎች ናቸው። ምድብ 3 ላይ ጣሊያንን ከስዊዘርላንድ የሚያገናኘው ጨዋታ 4:45 ሲል ይደረጋል። የእንግሊዝ ምድብ በተመሳሳይ 4:45 የሚደረግ ጨዋታ ነው። ጣሊያንና ስዊዘርላንድ በዩሮ 2020 ውድድር በምድብ ማጣሪያ ተገናኝተው የጣሊያን ብሔራዊ ቡድን ማሸነፉ ይታወቃል። አሁንም በዓለም ዋንጫ ማጣሪያ ጨዋታ አንድ ምድብ ላይ ሆነው ዛሬ ጨዋታቸውን ያደርጋሉ። ሰሜን አየርላንድ ከሉታኒያ የሚያደርጉት ጨዋታም ይጠበቃል። ሞልዶቫ ከስኮትላንድ ሌላ ምሽት የሚደረግ ጨዋታ ነው። ኦስትሪያ ከእስራኤል እንደዚሁም ዴንማርክ ከፋሮ አይስላንድ የሚያደርጉት ጨዋታ ይጠበቃል። የዴንማርክ ብሔራዊ ቡድን በካስፐር ዩልማንድ እየተመራ ወደ 2022 የካታር ዓለም ዋንጫ ማለፉን አረጋግጧል። እነዚህ በአውሮፓ ሀገር ዛሬ የሚደረጉ ጨዋታዎች ናቸው። በደቡብ አሜሪካ ሀገራት የማጣሪያ ጨዋታዎች እኩለ ሌሊትና ከዛ በኋላ ተደርገው ተጠናቋል። ብራዚል ጨዋታዋን ማሸነፍ ችላለች። በኮረንቲያንስ አሬና ሳኦ ፓውሎ ላይ የተደረገ ጨዋታ ነበረ። 1-0 በሆነ ውጤት የብራዚል ብሔራዊ ቡድን አሸንፏል። ከኔይማር ያገኘውን ኳስ ሉካስ ፓኩዌታ ወደ ግብነት 72ኛው ደቂቃ ላይ ቀይሮ ብራዚል አሸነፋ ወደ ዓለም ዋንጫ ማለፏን አረጋግጣለች። አሁን ያላት የነጥብ ብዛት 34 ነው። ካደረገቻቸው 12 ጨዋታዎች 11ን አሸንፋ አንድ ጨዋታ ብቻ ነው አቻ ተለያየችው። ምን ያክል ጠንካራ ብሔራዊ ቡድን እንዳለና ለቀጣይ ካታር ዓለም ዋንጫ ለማሸነፍ እድል ካላቸው ብሔራዊ ቡድኖች አንዱ እንደሆነ ተመልክተናል። ዛሬ ኮሎምቢያ ነው 1-0 በሆነ ውጤት ማሸነፍ የቻለችው። ወደ አሶንሲዮ ያመራችው ቺሌ ፓራጓይን 1-0 ረታለች። አንቶኒ ሲልቫ የፓራጓይ ግብ ጠባቂ በራሱ ላይ ያስቆጠረው ኳስ ነው ቺሌን 1-0 በሆነ ውጤት ማሸነፍ የቻለችው። የማርቲን ላዛርት ቡድን ጥሩ መነቃቃት ላይ ይገኛል። ባለፉት ጨዋታዎች ውጤቶችን ማስመዝገቡን ተከትሎ ከ8ኛ ደረጃ
አሁን ወደ አራተኛ ደረጃ ካፍ ያለበትን እድል ፈጥሯል። ኩዌቶ ላይ ኢኳዶር ቬኔዙዌላን 1-0 በሆነ ውጤት አሸነፋለች። ቬኔዙዌላ በዚህ የዓለም ዋንጫ ወይም ማራቶን እየተባለ በሚጠራው የደቡብ አሜሪካ የሀገራት የማጣሪያ ጨዋታ ላይ ደካማው ብሔራዊ ቡድን ነው። እስካሁን ካደረጋቸው 12 ጨዋታዎች 7 ነጥቦችን ብቻ ነው የሰበሰበው። ኢኳዶር በፒየር ሂንካፒ ብቸኛ ግብ ነው 1-0 ዛሬ ማሸነፍ የቻለችው። ዛሬ ከኩለ ለልት በኋላ ወይም ለነገ አጥቢያ 8 ሰዓት ላይ አርጀንቲና ወደ ኢስታዶ ሴንቴናሪዮ አምርታ ሞንቴቪዲዮ ላይ ከዩሮጓይ ጨዋታውን ታደርጋለች። ዩሮጓይ ብሔራዊ ቡድን ብዙ የተቸገረ የሚገኝ ብሔራዊ ቡድን ነው። ወጥ ብቃት ማሳየት አቅቶታል። እስካሁን ካደረጋቸው 12 ጨዋታዎች 4 ጨዋታዎችን አሸንፎ 4 ጨዋታዎችን ተለይቶ 4 ጨዋታዎችን ደግሞ ተሸንፏል። የኦስካር ታባሬዝ ቡድን 3ኛ ተከታታይ ድሉን ደግሞ የሊዮኔል ስካሎኒውም አርጀንቲና ለማስመዝገብ ዛሬ ጫወታል። ሊዮኔል ሜሲ ባለፉት ጨዋታዎች ከፓሪስ ሴን ዠርመን ስብስብ ውጭ እንደነበረ ይታወቃል። አሁን ግን በአርጀንቲና ብሔራዊ ቡድን ተካቷል። ዛሬ ምናልባት የመሰለፍ እድሉ ጠባብ እንደሆነ ነው የተገለጸው። ብራዚል ወደ ዓለም ዋንጫው ማለፏን አረጋግጣለች። ካደረገቻቸው 12 ጨዋታዎች 27 ግቦችን አስቆጥራለች። 11 ጨዋታዎችን ማሸነፍ ችላ በ34 ነጥብ በቀዳሚነት ትገኛለች። አርጀንቲና 11 ጨዋታ አደረገችው ከብራዚል በአንድ ያንሳል፣ 25 ነጥቦች አሏት። ኢኳዶር 20፣ ቺሊ 16፣ ዩሮጓይ 16፣ ፔሩ 14፣ ፓራጓይ 12፣ ቦሊቪያ 12፣ ቬኔዙዌላ በ7 ነጥቦች የደቡብ አሜሪካ ሀገራት የማጣሪያ መርሃ ግብር እየመሩ ነው የሚገኙት። ከባርሰሎና ጋር የሚገናኝ አንድ መረጃን ጨምር፣ ባርሰሎና በጥር የዝውውር መስኮት ማስፈረም የሚችለው ተጫዋቾችን በውሰት ነው እንጂ በግዥ አይደለም የሚል መረጃ ወጥቷል። ባርሰሎና በጥር የዝውውር መስኮት ያለው በጀት ከ10 ሚሊዮን ዩሮ የሚያንስ ነው ተብሏል። አሰልጣኝ ቻቪ ሄርናንዴዝን በቅርቡ መቅጠራቸው ይታወቃል። በነጻ እንደዚሁም ደግሞ በውሰት የሚገኙ ተጫዋቾችን ወደ ክለባቸው ለማምጣት ፍላጎት እንዳላቸው የተነገረ ነው የሚገኙም። ከሰሞኑ ራሂም ስተርሊንግ ከባርሰሎና ጋር ስሙ እየተነሳ ይገኛል። ማንቸስተር ሲቲ ፈቃደኛ የሚሆን ከሆነ ይህንን ተጫዋች ወደ ክለቡ የመውሰድ ፍላጎት እንዳለው በቻቪ ሄርናንዴዝ በኩል እየተነሳ ይገኛል። ከባርሰሎና ጋር ሌላ የሚነሳው ጉዳይ ዳኒ አልቬስን የማስፈረም ፍላጎት እንደሌላቸው ተገልጿል። 38 ዓመቱ ላይ ይገኛል። 2022 ካታር ዓለም ዋንጫ ላይ መጫወት ይፈልጋል። ዳኒ አልቬስ ከስፖርት ጋር ባለነበረው ቆይታ ወደ ባርሰሎና መመለስ እፈልጋለሁ፣ ያኔ ክለቡ ትክክለኛ መንገድ ላይ የተጓዘ ስላልነበረ ነው የለቀቁት። አሁን እድሉን ካገኘው ወደ ባርሰሎና በመለስ ደስተኛ ነኝ ብሎ ነበረ። ባርሰሎና ግን ሌሎች ወጣት ተጫዋቾችን በሱ ቦታ ማምጣት ይፈልጋል እንጂ እድሜው 39 ሊደርስ ጥርቂት የቀረውን ተጫዋች ወደ ክለቡ ማምጣት አይፈልግም ተብሏል። ምረት እሺ፣ ለስፖርት የመረጃዎች አመሰግናለሁ። እኔም አመሰግናለሁ።